እለተ ማክሰኞ መስከረ መሀቅም 2012 ዓ ም ከአማራ ብዙሀን መገናኛ ድርጅት ማህበራዊ ድረገጽ አማራ ማስ ሚዲያ ኤጀንሲ የዕለቱን ዋና ዋና ዜናዎች በድምፅ ይዘን ቀርበናል አብራችሁን ቆዩ ዜናዎቹን የማነብር ብርሃን ጌታቸው አዘጋጃቸው ታዘባራገው አቀርባቸዋለሁ የሩሲያ ኦርቶዶክስ ቤተ ክርስቲያን ሉካን በጎንደር ከተማ የነበራቸውን ጉብኝታ አጠናቀዋል ዘጠኛ አባላት ያሉት የሩሲያ ኦርቶዶክስ ቤተ ክርስቲያን ና የሚዲያ ሉካን የብፁ ቅዱስ ፓትርያርክ ኪሮል ተወካይ ና የሩሲያ ኦርቶዶክስ ቤተ ክርስቲያን መንበረ ፓትርያርክ የውጭ ግንኙነት ጽፈት ቤት ኃላፊ በሆኑት በቆሞስ ስጢፋኖስ የተመራ ነው በጎንደር ከተማ በነበራቸው ቆይታ የአጼ ፋሲል አብያተ መንግስትን የደብረ ብርሃን ስላሴን ና የሐዋርያው ጳውሎስ ማህበረሰብ ትምህርት ቤትን ጎብኝተዋል ከሩሲያ ኦርቶዶክስ ቤተ ክርስቲያን ሉካን ጋር ከቤተ ክርስቲያኗ ባሻገር በጤና በትምህርትና ተያያዝ ጉዳዮች በትብብር ለመስራት ውይይቱን ተደርጓል የሉካን ቡድኑ አባላት በጎንደ ከተማ የነበራቸውን ቆይታ አጠናቀው ዛሬ ወደ አዲስ አበባ ተመልሰዋል ፍጹም ያለም ብርሃን ገብሩ እንደዘገበው በአማራ ክልል ባለፈው በጀት ዓመት መጠናቀቅ የነበራባቸው 17 ድልድዮች ወደ 2012 በጀት ዓመት ተላልፈዋል ተባለ የአማራ ክልል መንገድና ትራንስፖርት ቢሮ የ2012 በጀት ዓመት እቅዱ ላይ ከባላድሻ አጋራት ጋር እየተወያየ ነው በውይይቱ ላይ በየወርዳዎች የተጀመሩ የድልድይ ግንባታዎች ተጓድተዋል በክልሉ በ2011 በጀት ዓመት መጠናቀቅ ሲገባቸው 17 የድልድይ ፕሮጀክቶች ሳይጠናቀቁ ወደ 2012 በጀት ዓመት ተሸጋግረዋል ተብሏል የትራፊክ አደጋም በታሰበው ልክ መቀነስ እንዳልተቻለ የክልሉ መንገድ ትራንስፖርት ቢሮ አስታውቋል በቢሮው በ2011 በጀት ዓመት የትራንስፖርት አገልግሎት አሰጣጥ ላይ መሻሻል ቢኖርም የትራፊክ አደጋን መቀነስ ላይ ጥረት መኖሩ ተገልጿል ለአብነትም በ2011 ዓ ም በትራፊክ አደጋ 119 ሰዎች ሕይወታቸውን አተዋል ነው የተባለው ኤላይ ያስፈጠነ ከደብረ አብርሃን እንደዘገበው የኢትዮጵያ ብሔራዊ ምርጫ ቦርድና የፖለቲካ ፓርቲዎች ውይይት እያካሄዱ ነው ቀደም ሲል በፈረሙት የቃል ኪዳን ስምምነት መሠረት ለውይይት የተገናኙት የኢትዮጵያ ብሔራዊ ምርጫ ቦርድና የፖለቲካ ፓርቲዎች ውይይት ይካሄዳ ይካሄድ በሚለው ላይ በመከራከር ላይ ናቸው ከአሁን ቀደም ውይይት ያደረግንባቸው አጀንዳዎች ሙሉ ስምምነት ላይ ሳንደርስ በምክር ቤቱ ጸድቀዋል በሚልም ፓርቲዎች የውይይቱን መካሄድ ተቃውመዋል በምክር ቤቱ የጸደቀው አዲሱ የምርጫ ዋጅ የቦርዱን ገለልተኛነት እንድንጠራጠር አድርጎና ሲሉም ነው አንዳንዶቹ ፓርቲዎች ቅሬታቸውን ያቀረቡት በቦርዱ የተሰየሙት አወያ አካላት በኛው የተመረጡ ናቸው ስለ ታማኒነታቸው ልንጠራጠራ ይገባም ያሉ ፓርቲዎች ደግሞ የውይይቱን መካሄድ ደግፈዋል ፓርቲዎች በጸደቀው አዲስ የምርጫ ህግ እንዴት ይመዝገቡ እስካሁን ያልተመዘገቡና ከውጭ ወደ ሀገር ውስጥ የገቡ ፓርቲዎች ጉዳይ የሚሉት የውይይቱ አጀንዳዎች ነበሩ የምርጫ የፖለቲካ ፓርቲዎች ምዝገባ ና የስነ ምግባር አዋጅ ከወራት በፊት በህዝብ ተኳዎች ምክር ቤት መጽደቁ ይታወሳል ሆኖም ፓርቲዎቹ በጋራ ምክር ቤታቸው በኩል መወያጀ ጀምረዋ ሲል የዘገበው የኢትዮጵያ ብሮድካስቲንግ ኮርፖሬት ነው ሀያ ስምንተኛው አገር አቀፍ የአረጋውያን ቀን በሚሊኒየም አዳራሽ ተከብሯል በዓለም ለሀያ ዘጠነኛ ና በኢትዮጵያ ለሀያ ስምንተኛ ጊዜ የእድሜ ባለጸጎችን በመደገፍ እንመረቅ በሚል መሪ መልእክት በአዲስ አበባ ሚሊኒየም አዳራሽ ተከብሯል በበአሉ ላይም ፕሬዚዳንት ሳህለ ወርቅ ዘውዴ የሰራተኛና ና ማህበራዊ ጉዳይ ሚኒስተር ዶክተር ኤርጎግ የተስፋዬ ና የከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል የኢትዮጵያ ፕሬስ ድርጅት እንደዘገበው በአሉ የመረዳዳትና የመደጋገፍ መልካም ሴትን በመተግበር ነው የተከበረው የኤካ ኮተቤ የአእምሮ ህክምናና አጠቃላይ ሆስፒታል ተመረቀ የኤካ ኮተቤ የአእምሮ ህክምናና አጠቃላይ ሆስፒታል በዛሬ ሁለት በይፋ ተመርቋል በሆስፒታሉ በዛሬ ሁለት ምክትል ጠቅላይ ሚኒስተር አቶ ደመቀ መኮንን እና የጤና ሚኒስተር ዶክተር አሚር አማን ጨምሮ ከፍተኛ የመንግስት የሥራ ኃላፊዎች በተገኙበት ነው በይፋ የተመረቀው የጤና ሚኒስተር በአዲስ አበባ ከተማ ያስገነባው የአእምሮ ህክምናና አጠቃላይ ሆስፒታል 350 አልጋዎች ያሉት ነው የካ ኮተቤ የአእምሮ ህክምና ና አጠቃላይ ሆስፒታል ግንባታ መያዝያ 30 ቀን 202 ዓ ነበር የተጀመረው የአእምሮ ህክምና ና አጠቃላይ ሆስፒታሉ የቅዱስ አማኑኤል የአምሮ ስፔሻላይዝድ ሆስፒታል አካል መሆኑን ታውቋል ዘገባው የፋና ብሮድካስት ኮርፖሬት ነው የወንጀለኛ መቅጫ ስነ ስርዓት ህግ የማሻሻያ ስርዓት ጥናቆ ለሚኒስቴሮች ምክር ቤት ተመራ ረቂቁ ከ50 ዓመት በላይ በስራ ላይ የቆየ የወንጀለኛ መቅጫ ስነ ስርዓት ህግ የማስረጃ ጉዳዮችን እንዲያካትትና በ1996 ዓ ም ከወጣ የወንጀለኛ ህግ ጋር ስያሜው እንዲጣጣም ተደርጓል ረቂቁም ተጠናቆ ለሚኒስትሮች ምክር ቤት መቅረቡን በፌዴራል ጠቅላይ አቃቢ የህግ ጥናት ማርቀቅና ማስረጽ ዳይሬክቶሬት ዳይሬክተር አቶ በላይሆን ይርጋ ገልጸዋል አቶ በላይሆን አያይዘውም ረቂቁ የወንጀል ህግ ስነ ስርአትና የማስረጃ ህግ የሚል ስያሜ ተሰጥቶታል በ444 አንቀጾች ተቀርጾና ከዘመኑ ጋር የሚሄዱ አዳዲስ ጽንሰ ሀሳቦች ተካተውበታል አሁን በስራ ላይ ያለው የወንጀለኛ መቅጫ ስነስርዓት ህግ ከወጣ በኋላ በተለያዩ አዋጆች ላይ የወጡ የማስረጃና የስነስርዓት ድንጋጌዎች ተለቅመው አሁን በተዘጋጀው ረቂቅ ላይ ተካተዋል የቤተ መንግስት እድሳት መስከረማ 9 ተጠናቆለ ጎኞች ክፍት ይሆናል የመግቢ ዋጋውም 200 ብር መሆኑ ይፋ ተደርጓል የቤተ መንግስት እድሳት መስከረማ 9 ተጠናቆለ ጎኞች ክፍት ይሆናል የመግቢያ ዋጋውም 200 ብር መሆኑ ይፋ ተደርጓል የቤተ መንግስት እድሳት በቀጣይ ሳምንት ማለትም ሐሙስ መስከረማ 9 ቀን 2012 ዓ ተጠናቆለ ጎኞች ክፍት እንደሚደረግ ተገልጿል ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ በቻይና መንግስት ድጋፍ ግንባታ የሚካሄደውን የሸገር ማስዋ ፕሮጀክት ማስጀመሪያ ስነ ሥርዓት ላይ ባደረጉት ንግግር ይህን መግለጻቸውን ፋና ብሮድካስቲንግ ኮርፖሬት ዘግቧል ጠቅላይ ሚኒስተሩ በንግግራቸው የቤተ እድሳቱ መስከረም 29212 ዓ ም ተጠናቆ ለጎብኚዎች ክፍት እንደሚደረግ አስታውቀዋል 1702 ኪሎ ግራም የሚመዝን ካናቢስ የተዋለ አደንዛዥ እጽ በቁጥጥር ስሩ አለ ካናቢሱ የተያዘው በአፋር ክልል ዞን ሶስት ወረር ውስጥ ልዩ ስሙ አምባሽ በሚባል ስፍራ ከህብረተሰቡ የደረሰ ጥቆማን መሰረት በማድረግ በአዋሽ ጉምሩቅ ቅንጫት ጽፈትት የመረጃ ሰራተኞችና ፌዴራል ፖሊስ ባደረጉት ከፍተኛ ክትትል ነው አደገኛ እጹ በቁጥጥር ስር የዋለው በአንድ ተጠርጣሪ መጋዘን ውስጥ ነበር የኮንትሮባንድ እቃዎች ከኢኮኖሚያዊ ጉዳታቸው ባለፈ ማህበራዊ ቀውስ የሚያስከትሉ በመሆናቸው ህብረተሰቡ ይህንን ተግባር በመከላከል ተተኪውን ትውልድ ከጥፋት እንዲታደግ የገቢዎች ሚኒስተር ጥሪውን አስተላልፈዋል የኢትዮጵያ የማራቶን አትሌቶች ለሶስት ወራት ከውድድር ታገዱ በአስራ ሰባተኛው የዱሃ አለም አትሌቲክ ሻምፒዮና ላይ የተካፈሉት የኢትዮጵያ የማራቶን አትሌቶች በሙሉ ለጤንነትና ለአስተዳደር አሰራር ሲባል ከሶስት ወር በፊት ምንም አይነት ውድድር ማድረግ እንደሌለባቸው በዱሃ የተገኘው የፌዴሬሽኑ አመራር ወሰነ አመራሩ ይህን ውሳኔ የሚመለከታቸው ሁሉ እንዲያከብሩም በጥብቅ አሳስቧል። ውሳኔውን መተላለፍ ከበድ ያለ እርምጃ እንደሚያስከትል ማስጠንቅቋል በዱሃ በተካሄደ የማራቶን ውድድር ሁሉም ኢትዮጵያውያን የወከሉ ሴት አትሌቶቻችን ውድድሩን በሙቀት ምክንያት ማቋረጣቸው መገለጹ የሚታወስ ነው መረጃው የኢትዮጵያ አትሌቲክስ ፌዴሬሽን ነው ከውጭ በአሜሪካ በተፈጸመ የአየር ጥቃት የሶማሊያ አርሶ መገደላቸውን አምነስቲ ኢንተርናሽናል ማረጋገጡን ገለጸ አምነስቲ ኢንተርናሽናል የተሰኘው የሰብአዊ መብት ተሟጋች እንዳስታወቀው በመጋቢት ወር በሶማሊያ በተፈጸመ የአየር ጥቃት ንጹሐን አደሮች መገደላቸውን በምርመራ አረጋግጧል በወቅቱ የተገደሉ ሶስት አርሶአደሮች ከቀጠናው አሸባሪ አልሸባብ ጋር ግንኙነት እንደነበራቸው አሜሪካ ማስረዳት አለመቻሏንም በምርመራ ማረጋገጡ ነው የሰብአዊ መብት ተሟጋቹ ያስታወቀው አደሮቹ ከእርሻ ቦታ ወደ ቤታቸው በመኪና በመመለስ ላይ እያሉ ነበር በአሜሪካ የአፍሪካ እዝ ጥቃት የፈጸመባቸው በአምነስቲ ኢንተርናሽናል የሶማሊያ ሁኔታ ተመራማሪ የአሜሪካ የአፍሪካ ዝ በኤላማው ና በአየር ጥቃቱ የሚመጣውን ውጤት የማያውቅ ንጹሐን የሚያጠቃ ነው ብለዋል በመጋቢቶር የአሜሪካ የአፍሪካ ዝ አጣራለሁ ባለው መረጃ መሰረት የሞቱ ቱሪስቶች እንደሆኑ ገልጾ ነበር ይህም ግን መልሶ ንጹሀንን ለመግደል ማስረጃ ከመሆን አላለፈም ሟቾቹ ቱሪስትም ሆኑ አርሶ አደር የጥቃቱ ኢላማ መሆን ያልነበረባቸው ናቸው ተብሏል ቢቢሲ እንደዘገበው ቻይና በኮሚኒስት ፓርቲ መመራት የጀመረችበትን ሰባኝ ዓመት እያከበረች ነው የበዓሉ ድምቀት አካል የሆነ ወታደራዊ ትርት በቤጂንግ እየተካሄደ ነው ቻይና በኮሚኒስት ፓርቲ መመራት የጀመረችው በ1942 ዓ ም በዛሬው ቀን ነው በወቅቱ የፓርቲው መሪ ማኦ በቴንያሚን በአደባባይ የቆመው። ህዝባዊት ሪፐብሊክ ቻይና መመሰረቷን የተናገሩት በዚሁ ቀን ከሰባ ዓመታት በፊት ነበር በወቅቱ በተካሄደ ወታደራዊ ሰልፍም አስራ ሰባት የጦር ጀቶች በቤጂንግ ሰማይ ላይ ወታደራዊ ትሪት በማሳየት ሁነቱን አድምቀውት ነበር ዛሬ ደግሞ በልዩ ልዩ ወታደራዊ ትሪቶች ቀርበዋል የኮሚኒስት ፓርቲ ቻይናን ባለፉት ሰባ ዓመታት በማህበራዊ በምጣኔ ሀብታዊና መሰረተ ለማዘርፎች ብዙ ርቀት ማራመዱ ይነገራል አሜሪካን መገዳደር የሚችል ምጣኔ ሀብት መገንባት እንችላለች። በአንጻሩ ምዕራባውያኑ የዴሞክራሲ ጸረ እንደሆነ በመግለጽ ፓርቲውን ይተቹታል ቻይናውያን ግን ለሰባኛ ጊዜ የፓርቲውን የሀገር ምስረታ በዓል በድምቀት እያከበሩ ነው ዘገባው የቢቢሲ ነው ከአማራ ብዙሀን መገናኛ ድርጅት የማኅበራዊ ድረገጽ የዕለቱ ዋናዋና ዜናዎች እስካሁኖቹ ነበሩ ታዘባአራጋ አብራችሁ ቆየሁ ጠናስጥልኝ